ምን ሰላም አለ እዚህ? ምንድን ነው? ምን ሆነህ? በእናትህ ዝም በል እስኪ። ምን ሆንክ? ልጄ ነህ። ኧረ በስመ አብ! ልጅ እንዴት ነው? በዘንድሮ ልጅ እንዴት ነው የሚሆን? ምንድን ነው የምትፈጠረው ደግሞ? ተው በእናትህ፣ ምን ተፈጠረ ትላለህ እንዴ? ይሄ ልጅ ነው? ይሄ ልጅ ምን ያደርጋል? ምን ያደርጋል? ምን አባት ሊያደርግ ነው እንጂ ልኩ አስገባው እንጂ። ማንም ልጅ ጋር ሄዶ የሆነ እዚህ ማነው ሶስተኛ ግብ ይሄ ቤት ሶስት ፎቅ የሰሩ ሰዎች የለም? እዛ ቤት ልጆች ጋር ዋለና ጸባዩ እኔ ለጭራሽ ሽሮ ብላ ሽሮ ሊበላ ነው እንዴ? አታበጥ ልጅሽ ጋር ሁሉ በቶ ያጥማልካል። እና አባቱ ሀብታም ድህነቱ አጣጥሞ እንደዚህ እንደ ምግብ አይነት ድህነቱ አጣጥሞ ይበላል። ልኩ አስገባው አጥንቱ እንደዚህ አዙር እኔ አማራ አየር ፎርስ እኮ ነኝ። እዛ የለመደፈት እኔ አባቱ እኔ ምንም እኮ ማድረግ አትችልም። አሁን ጊዜው ነው። አሁን ወጣቱ አሁን ብታይ በቃ ወጣቱ ነገር በጣም ከብዷል። እውነት እኮ ነው። ጊዜ ነው። ጊዜው ነው። ጊዜ ነው። ስማ ይሄ ምክር ለአንተ ለራስ ያዝ። እኔ ልጅ በህይወት እያለሁ አይደለም ትቤቱ መፈናጠር አይችል። ልክ እንደዚህ ርግጫ ምን ታደርጋለህ? ጊዜው እኮ ነው። አሁን ወጣቱ ማደርገው ነገር አለ። ጊዜ ነው አለም። እኔ ጋር ጊዜ የለም። ጊዜ ረግጨ እታች ያስቀምጨው ጊዜው ያነሰዋል። እሱ አርፎ ይቀመጣል፣ አርፎ ይቀምጣል። ከዚህ እንደ ሰብረ ሰብረ ይውል እራሱ ማገናዘብ አይችልም። ተይንቷል። ስትመታት ጥሩ አይደለም። እውነት መምታት አታስተምር፣ አትምታ። ግን ማለት ነው አሁን ጊዜው ስለሆነ ወጣትነት አይምሮ በሰለ አይምሮ ገና አይምሮ ስለሆነ ለዛ አሁን አንተ ስትመታ በቀጥሮ አይመጣም። እውነት ልጁ አሁን ቤቱ አንተ ላይ አድርምሶ በሄድ ቦምብ በፈንዳስ አንተ ልጁ የኔ ልጅ ቦምብ ነ ላይ ሞቸረ ቆመ። ቦምብ እኮ ቦምቡ ለማፈንዳትም እጅ ያስፈልጋል። እጁ አጣመም እኮ እጁ አጣመም። ሽበር ገስተንቻ አሁን አንተ ይኸውልህ፣ ይሄ አንተ ይኸውልህ፣ አንተ እዛ ሰፈር ሰዎች ወሬ እዛ ያዝ። ልጅ ይኸውልህ፣ ስማ ልጅ ልጅነት ቀጥ ያርገ አቀናብረ ማሳደግ ያለብህ ቅንብር ያርገ። ልክ ነው። ጥፊ እዚህ ጥፊ ሰተ በዚህ ጥፊ ማድረግ ነው እኮ። ሲዝኑ እኮ ነው፣ ግዛ ሰለሆነ እኮ ነው። ሲዝን የለም፣ ሲዝን አትበል። ሲዝን እዚህ ቤት የለም። ስርዓቱ ይዞ ያድጋል። ያለው ቀምሶ ቂጣ ከሆነ ቂጣው እንደ በርገር ያጣጥሞ መብላት አለ እንጂ ፈረንጅ ምግብ ግዛ ብሎ አፍ አይከፍትም። በቃ ያንተ ነገር እግዚአብሔር ያስተካክል። እዛበር ቀጥሎ እኔ አስተካከልኩ እኮ እዛበር ቀጥዬ አስተካከልኩ። እዛበር ፈርቼ እንጂ እጁ አወልቀ ነበር። እጁ አወልቀ እጁ በእጁ ሰጥ ነበር እንደምንቀጠን ያርገ ወገናት። ያሁን አንተ ያሁን ለእኔ ምን ልትመክር ነው? ልጁ እንኳን በዘነ ነው የምትለው? መበዘነ አይደለም። በቃ አሁን ወጣቶች እንደዚህ ስለሆኑ አንተ በመታ ቁጥር እንትኑ ኦቨርቴጁ ይጨምራል። ኦቨርቴጁ አይጨምርም። ኦቨርቴጁ እዛ የሚጨምር አንተ ያሁን አንተ ችግር ያለብህ አንተ ራሱ አንተ ልጅህን አንተ አታውቅም። እኔ ወለድኳለ ልጁ ባህሪ እኔ ነው። እሱ ልክ ነው። አዎ አንተ ባህሪ ልጅ ደግሞ የራስህ ነው። አንተ ድሮ ስትወለድ እንደዚህ ተብታል እንዴ? ኧረ እና ጊዜና የአሁኑ ጊዜ አንድ ነው እንዴ? አንድ ማድረግ ነው። እዛ ቤተሰብ ያንተ ቁንጥጥ ያደርጋል። ዘመኑ ሲለወጥ በዱላ ማቃጥቃት ነው። ምንም አይከብድም። ማ ተሸከመ ያለ አሁን ገና ተው። ስለዚህ አንተ የራስህ ጉዳይ ነው። የራስህ ቤት ያስተዳደር እዛ ነው። እኔ እንደዚህ አንድ ከዚህ ቤት ተወጣ ነው ዛሬ ነፍስ። ቆይ እሱ አጣጥመ ቁጭ በል። እሺ አቤት
ምን ወይ ነይ ናይ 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 ጆር ዶር ዶር ምን ነው ወይ ነው ወይ ነው ወይ ምን ሆነ ነው ወይ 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 ምን ሆነ ነው አይ ተበተበት አይ ወይ ነይ ምን ሆነ ነው ምን ነው ወይ ነይ አርባ ጊዜ አበረበረው ምን ወይ ነይ ናይ ናይ ወይ አገታ አገታ በገታ በእናት በእናት ወይ ነይ ናይ ወይ ነይ ናይ ወይ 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 ምን ሆነ አንተ ምን ሆንክ ቆይ እኔ እንጃ እኔ እንጃ በሰበረች ወይ ነይ ማናት ስናቴ ፈጩ ፈሽታው ነው እንዴ ፈጩ እይ ወይ ነይ ያበ ወይ ነይ ናይ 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 ወይ ነይ ናይ ምን ሆነ አለ ማን የመጣው ማን የመጣው? ዱርዬ ቤት ገባ። ዱርዬ ቤት ገባ። ዱርዬ? አንተ ሞታል። ዱርዬ ቤት ገባ። እንጨቱ አትመጥልም? ኧረ አይደለም፣ ልጄ ነው። ማክራለሁ ብዬ አስገብቼ። ልጄ? አዎ። ያንተ ልጅ? አዎ። እቺ ሴቷ? ሴቷ? አዎ። አንተ እንደዚህ ያደረጋችሁ እሷ ናት? ያርጋል። አንተ አንተ አትመጣም? እንደ እሷ አትመጣም? እንደ ለምን አጨማለ? የተነጸርኩ እኮ ነው፣ እየሸወትኩ እኮ ነው። እየሸወትኩ እንደት እንደነካችኝ ወይኔ የኔ ልጅ አላየኝ እንዴት አድርገህ እንዳሳደኩኝ ወይኔ እናቴ እናቴ ወይኔ እራስህን እባክህን አልነካው እንዴ እራስህን አልነካው እየሸወትኩ እኮ ነው አሁን ልጅ ታበያት ናት አዎ ወጣች ወጣች ለማንኛውም ስማ ልጅ እንዴት እንደምቀጣ እኔ አሳያለሁ አሁን የኔ ልጅ አንተ ጋር ይግባ አንተ የኔ ልጅ ያንተ ልጅ ለኔ አምጣ እንቀያየር እንዴት አድርገህ አሁን እሷ አንተ እንደዚህ አደረገች እኔ መልሼ እሷ ኦይ ወይ ሌላ ድምፅ እንዴት ታመጣ ኧረ እንቀያየር እሺ ደስ ሀሳቦ ቅንድ በሉ ሰብራለሁ እኔ አምጣ ከነሰ እሻው እንዴ ወይ ነኝ እናቴ ተው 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 በእናትህ እሄዳለሁ እኔ እሄዳለሁ እራሴ እሄዳለሁ ወይ እሺ ቆይ ቆይ ቀድመህ ሂድ አንተ ወይ እሺ ቆይ እኔ ቀስ አድርገን ስልክ ቆይ አይ እናቴ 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 ቀስ በለ እሺ እሺ ቀስ በለ በቃ እሺ ና ቀስ በለ ሂድ አይ አንተ ረሳው ምን ይላል ልጅ መታ ይባላል እኮ ታታ ቀስ በለ አማሮ በዚህ በርታ አሁን ሰው ምን ይላል ቀስ በለ ቀስ በለ እግሩ ይላል ልጅ መልስ ግብት ነው አልፈልግ ልጅ መልስ ልጅ መልስ